ሰላም ይተወደዳችሁ እንዴት አላችሁ? እንደተለመደው አምባ ዲጂታልን ለተው የሰባት ዜናዎች ይዘን ቀርበናል። ለዛሬ ቀዳሚ ህዳር 18 2014 ያዝነላችሁ ዜናዎች መካከል ከሰሞኑ ዜጎቹ ኢትዮጵያ ለቀው እንዲወጡ ያሳሰበ አንድ ኤምባሲ ሠራተኞቹ ኢትዮጵያ ለቀው መውጣታቸው ተሰምቷል። የትኛው ሀገር ኤምባሲ እንደሆነ ተሰማላችሁ? አዲስ አበባ ከተማ አስተዳደር ለቤት አከራዮች አዲስ ትዕዛዝ አስተላልፏል። ምንድነው የሚለውንም ይዘናል። አሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንክን አንዲት የኢትዮጵያን ጎረቤት ሀገር ፕሬዝዳንት በኢትዮጵያ ጉዳይ እንዳማከሯቸውም ተነግሯል። ህወሓት በያዛቸው በአማራና በአፋር ክልሎች የወደሙ ትምህርት ቤቶች ቁጥርም ይፋ ተደርጓል። ከውጭ ወደ ሱዳን አምርተን የምነግራችሁን መረጃ ማካተናል። ሌሎች ዜናዎችን ጨምረን እንደተለመደው የውጭ ሀገራት ገንዘቦች ዛሬ ቅዳሜ በስንት ሲመነዘሩ እንደዋሉም ነግራችኋለን። እንደ ተመልካቾቻችን ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የቱርክ ኤምባሲ ሰራተኞች ከሀገር ለቀው መውጣታቸው ተሰማ። በአዲስ አበባ የሚገኘው የቱርክ ኤምባሲ ሰራተኞች ከሀገር ለቀው መውጣታቸው ተሰምቷል። ኤምባሲው ባሳለፍነው ሰኞ ህዳር 13 2014 ባወጣው መግለጫ የሀገሪቱ ዜጎች ከወቅታዊ የኢትዮጵያ ጸጥታ ሁኔታ ጋር በተገናኘ ኢትዮጵያ ለቀው እንዲወጡ ማሳሰቢያ መስጠቱ አይዘነጋም። የኤምባሲው የቪዛ ጉዳዮችን የሚመለከተው ክፍልን ጨምሮ ሌሎች አገልግሎቶችን የሚሰጡ ክፍሎች ሰራተኞችም ከሀገር ለቀው መውጣታቸውን የተሰማው በሰሜን ኢትዮጵያ እየተካሄደ ያለው የፌዴራል መንግስት እና የህወሓት ኃይሎች ጦርነት መባባሱን ተከትሎ ከቀናት በፊት የአሜሪካ መንግስትና ዩናይትድ ኪንግደምን ጀምሮ ሌሎችም ሀገራት በኢትዮጵያ ውስጥ ያሉ ዜጎቻቸውን እንዲወጡ ማሳሰቢያ ሰጥተው ነበር። ከአሜሪካና ዩናይትድ ኪንግደም ተጨማሪ ስዊድን፣ ጀርመን፣ ሳውዲ አረቢያና ደቡብ ኮሪያ ለዜጎቻቸው ኢትዮጵያ ለቃችሁት የሚል ማሳሰቢያ የሰጡ ቢሆንም መንግስት ግን እነዚህ ሀገራት ያስተላለፉት ማሳሰቢያ የተጋነነ ነው ሲል አጣጥሎታል። በአንጻሩ በአዲስ አበባ የሚገኘው የሩሲያ ኤምባሲ ከተማዋ የተረጋጋች በመሆኗ የተለመደ ስራችንን ቀጥለናል ሲል ሐሙስ ዳር 16 2014 ባወጣው መግለጫ አስታውቋል። ኤምባሲው በአዲስ አበባ ከተማ ያለው ሁኔታ የተረጋጋ በመሆኑ ሰራተኞቹንና ቤተሰቦቻቸውን የማስወጣት እቅድ እንደሌለውም ነው ያስታወቀው። በሰሜን ኢትዮጵያ ሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ከ9 ሚሊዮን መሻገሩን የመንግስታቱ ድርጅት አስታወቀ። በሰሜን ኢትዮጵያ እየተካሄደ ካለው ጦርነት ጋር በተያያዘ አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ወደ 9.4 ሚሊዮን መድረሱን የተባበሩት መንግስታት ድርጅት አስታውቋል። በድርጅቱ የዓለም ምግብ ፕሮግራም ቃል አቀባይ ቶምሰን ፊሪ በሰሜን ኢትዮጵያ በሚገኙት የትግራይ፣ አማራና አፋር ክልሎች ውስጥ የሚገኙ 9.4 ሚሊዮን ሰዎች አስከፊ ህይወት እየገፉ ነው ሲሉ በጄኔቭ ለጋዜጠኞች ተናግረዋል። ቃል አቀባዩ ከነዚህ መካከል 80% የሚሆኑት ማለትም 7.8 ሚሊዮን የሚሆኑት በጦርነቱ ምክንያት ሰብአዊ እርዳታ ማድረስ አዳጋች የሆኑባቸው አካባቢዎች ውስጥ የሚገኙ ሰዎች ናቸው ብለዋል። የሰብአዊ እርዳታ ፈላጊዎቹ ቁጥር በአጭር ጊዜ ከፍተኛ ለውጥ የታየበት በአማራ ክልል መሆኑን የጠቀሱት ቃል አቀባዩ በአሁኑ ጊዜ በዚህ ክልል ብቻ 3.7 ሚሊዮን ሰዎች የሰብአዊ እርዳታ ያስፈልጋቸዋል ብለዋል። ከትግራይ፣ ከአማራና ከአፋር የተሰበሰቡ መረጃዎች እንዳመለከቱት በሶስቱ ክልሎች ከሚገኙ ህጻናት መካከል ከ16-18% የሚሆኑት የተመጣጠነ ምግብ እጥረት አጋጥሟቸዋል። ከዚህ በተጨማሪም ነፍሰ ጡር ከሆኑና ከሚያጠቡት እናቶች መካከል 50% ያህሉ በተመሳሳይ የተመጣጠነ ምግብ እጥረት እንዳጋጠማቸው መለየቱና ይህም የመንግስታቱን ድርጅት በእጅጉ እንዳሳሰበ ቃል አቀባዩ ጨምሮ አብራርተዋል። ህወሓት በያዛቸው በአማራና በአፋር አካባቢዎች ከ2000 በላይ ትምህርት ቤቶች ወድመዋል ተባለ። በህወሓት ኃይሎች ቁጥጥር ስር በሚገኙ የአማራና አፋር አካባቢዎች ከ2000 በላይ ትምህርት ቤቶች ላይ የተለያየ ውድመት መድረሱን መንግስት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ የሆኑት ሰላማዊት ካሳ ዛሬ በሰጡት መግለጫ በሁለቱ ክልሎች በትምህርት ቤቶቹ ላይ የደረሰውን የጉዳት መጠን አብራርተዋል። የህወሓት ኃይሎች በገቡባቸው በአምስት የአማራ ዞኖች ውስጥ በ1660 ትምህርት ቤቶች ላይ የተለያየ መጠን ያለው ውድመት መድረሱን ተናግረው ከእነዚህ መካከል 277 የሚሆኑት ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን በአፋር ክልል ደግሞ 455 ትምህርት ቤቶች ሙሉ በሙሉ ከጥቅም ውጭ ሆነዋል ብለዋል። በአማራ ክልል ጉዳት ከደረሰባቸው የትምህርት ተቋማት መካከል 2 የመምህራን ማሰልጠኛ ተቋማት ሙሉ ለሙሉ እንደወደሙም ተገልጿል። በትምህርት ቤቶቹ ላይ በደረሰው ጉዳት ምክንያት በአማራ ክልል ብቻ ከ1.2 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ሲስተጓጎሉ 47,000 መምህራን ደግሞ ከስራቸው ተፈናቅለዋል። ዛሬ በተሰጠው ጋዜጣዊ መግለጫ ላይ የወደሙ ትምህርት ቤቶችን መልሶ ለመገንባት ከአጋር ድርጅቶች ጋር አብሮ ለመስራት በመንግስት በኩል ዝግጅት እየተደረገ መሆኑም ተጠቁሟል። ባለፈው ዓመት ጥቅምት ወር ላይ የተጀመረው ጦርነት በትግራይ፣ በአማራና በአፋር ክልሎች ውስጥ ከባድ ሰብአዊና ቁሳዊ ጉዳት ያደረሰ ሲሆን ከ9 ሚሊዮን በላይ የሚሆኑ ሰዎችንም የሰብአዊ እርዳታ እንዲጠብቁ ዳርጓቸዋል።
የአዲስ አበባ ከተማ አስተዳደር ያስቸኳይ ጊዜ አዋጁን ተላልፎ መታወቂያ እየሰጡ ነው ያላቸውን የጤና ተቋማት አስጠነቀቀ። የአዲስ አበባ ከተማ አስተዳደር በመላ ሀገሪቱ የተጣለውን ያስቸኳይ ጊዜ አዋጅ ተላልፎ መታወቂያ እየሰጡ መሆናቸውን ደርሼባቸዋለሁ ያላቸውን የጤና ተቋማት አስጠንቅቀዋል። የከተማ አስተዳደሩ ኮሚኒኬሽን ቢሮ ባወጣው መግለጫ ስማቸውን ያልጠቀሳቸው የጤና ተቋማቱ እያደረጉት ነው ያለውን ይህን ተግባር ከአስቸኳይ ጊዜ አዋጁ ጋር በቀጥታ የሚቃረንና ሰላም የማስከበር ስራችን ላይ እንቅፋት የሚፈጥር ነው ብሎታል። በመሆኑም ከነዚህ ተቋማት በተጨማሪ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ የአዲስ አበባ ከተማ አስተዳደር አሳስቧል። በሌላ በኩል የሀገሪቱን ወቅታዊ ሁኔታ ከግንዛቤ በማስገባት የአዲስ አበባ ነዋሪ የኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ውሳኔ ማስተላለፉን ያስታወሰው የከተማ አስተዳደሩ ውሳኔው ለቀጣይ 3 ወራት ባለበት እንዲጸና ብሏል። በመሆኑም ከትላንት ዳር 17 2014 ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ ክልክል መሆኑን አስታውቋል። የአሜሪካው የውጭ ጉዳይ ሚኒስትር ከኬንያው ፕሬዝዳንት ጋር በኢትዮጵያ ጉዳይ በስልክ መምከራቸውን አሳወቁ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንክን ከኬንያው ፕሬዝዳንት ሁሩ ኬንያታ ጋር በኢትዮጵያ ጉዳይ በስልክ መምከራቸውን አስታውቀዋል። ብሊንክን ከሁሩ ጋር ባደረጉት የስልክ ቆይታ ለምስራቅ አፍሪካ ቀጠና ሰላምና ጸጥታ ስጋት መሆኑን የጠቀሱት የኢትዮጵያ ወታደራዊ ግጭት ተባብሶ መቀጠሉ እንዳሳሰባቸው ገልጸዋል። የአሜሪካው የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ሁለቱ ባለስልጣናት በኢትዮጵያ ግጭት ለተጎዱ አካባቢዎች ያልተገደበ ሰብአዊ አቅርቦት እንዲደርስ መስማማታቸውን አስታውቋል። አክለውም ሁሉንም የሚያማከለ ፖለቲካዊ ውይይት እንዲደረግ ያላቸውን ድጋፍ ገልጸዋል። ምን የተባለው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንክን ከቀናት በፊት ወደ ኡሁሩ ሀገር ኬንያ ጉብኝት ማድረጋቸው ይታወቃል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚካሄደውን ውይይት ለማሸማገል እየተንቀሳቀሱ መሆናቸው የሚነገርላቸው ብሊንክንን ያስተናገዱት ኡሁሩ የአሜሪካውን የውጭ ጉዳይ ሚኒስትር ከመቀበላቸው ቀድሞ ባለው ቀን ወደ ኢትዮጵያ ቀንተው ፕሬዚዳንት ሳህለወርቅ ዘውዴንና ጠቅላይ ሚኒስትር አብይ አህመድን አግኝተው ነበር። ኡሁሩ ኬንያታ ወደ አገራቸው ተመልሰው አንቶኒዮ ብሊንክንን ካስተናገዱ በኋላ ዳግም ወደ ኢትዮጵያ ይመለሳሉ የሚሉ ዘገባዎች ወጥተው የነበረ ቢሆንም አሁንም ድረስ ዳግም ወደ ኢትዮጵያ ስለማቅናታቸው በይፋ የተነገረ ነገር የለም። በምዕራብ ወለጋ ዞን ባቦ ገንዴል ወረዳ ከ60 ሺህ በላይ ተፈናቃዮች ችግር ላይ መሆናቸው ተነገረ። በኦሮሚያ ክልል ምዕራብ ወለጋ ዞን ባቦ ገንዴል ወረዳ የሚገኙ ከ60 ሺህ በላይ አካባቢው ነዋሪዎች በሽብርተኝነት የተፈረጀው ሸኔ በሰነዘረው ማንነትን መሰረት ያደረገ ጥቃት ችግር ላይ መሆናቸው ተነግሯል። አዲስ ማለዳ ጋዜጣ ነዋሪዎቹን ጠቅሶ እንደዘገበው ታጣቂ ቡድኑ ከህዳር 8 2014 ጀምሮ ማንነትን መሰረት ያደረገ ጥቃት እንደከፈተባቸውና በዚህም ከ60 ሺህ በላይ የሚሆኑት የአካባቢው ነዋሪዎች ተፈናቅለዋል። ሸኔ ጥቃቱን ከሰነዘረበት ከህዳር 8 2014 ጀምሮ የመጠለያ አልባሳትና የምግብ ችግር እንደገጠማቸው የተናገሩት ነዋሪዎቹ ሁኔታውን ለወረዳው አስተዳደር ቢያሳውቅም ምላሽ ባለማግኘታቸው ችግር ላይ መሆናቸውን መናገራቸውም በዘገባው ተመላክቷል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የሱዳን ጦር የወሰደውን እርምጃ ቀድሞ ያውቁ ነበር ተባለ። ባለፈው እሁድ ዳግም ወደ ጠቅላይ ሚኒስትርነት ስልጣናቸው የተመለሱት አብደላ ሐምዶክ የሱዳን ጦር ከአንድ ወር በፊት የወሰደውን እርምጃ ቀድሞ ያውቁ እንደነበር የተናገሩት የሱዳን ሉዓላዊ ምክር ቤት ምክትል ኃላፊው ጄኔራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ ናቸው። ሄሜቲ ከአልጀዚራ ጋር በነበራቸው ቆይታ ሐምዶክ የሱዳን ጦር የወሰደውን እርምጃ ቀድሞ እንደሚያውቁት ከመግለጻቸው በተጨማሪ የወራት የንግግር ውጤት እንደሆነና ሙሉ በሙሉ ተስማምቶ የተደረገ ስለመሆኑም ጠቅሰዋል። በአገሪቱ የጦር አዛዡ አብዱልፈታ አልቡርሃን በመሩት የመፈንቅለ መንግስት እርምጃ ጦሩ የሲቪል አስተዳደሩን በማስወገድ አብደላ ሐምዶክን ጨምሮ ሌሎች ባለስልጣናትን ወደ እስር ቤት ልኮ ነበር። በቁጥጥር ስር ከዋሉት መካከል ጠቅላይ ሚኒስትር አብደላ ሐምዶክ መጀመሪያ በጦሩ መሪ አልቡርሃን ቤት በቁም እስር ላይ እንደሚገኙ ተነግሮ የነበረ ሲሆን ኋላም ወደ ቤታቸው ተመልሰው በተመሳሳይ ቁም እስር ቆይተዋል። ከእርምጃው በፊት ስለነበረው ሁኔታ ያስረዱት ሄሜቲ ጠቅላይ ሚኒስትሩ ራሳቸው በስብሰባዎች ላይ ሁለት ሀሳቦችን ማቅረባቸውን ጠቅሰው ሶስት ምርጫዎች ቀርተዋቸው እንደነበርና ከአማራጮቹ መካከል ጥሩ ነው ያሉት አሁን የወሰዱት ወታደራዊ እርምጃ መሆኑንም ገልጸዋል። ኤምቲ ይህ እርምጃ በጠቅላይ ሚኒስትሩ ዘንድ ሙሉ በሙሉ ስምምነት የነበረው መሆኑን በመጥቀስ እኛ በራሳችን እንዲህ አይነት እርምጃ አልወሰድንም ሲሉም ተናግረዋል። የሱዳን ጦር የወሰደውን እርምጃ ተከትሎ በቁም እስር ላይ የቆዩት ሐምዶክ ሁለት በዋነኝነት ከጦር አዛዡ ሌተናል ጄኔራል አብዱልፈታ አልቡርሃን ጋር ስምምነት ያደረጉ ሲሆን በሁለቱ ባለስልጣናት መካከል የተፈረመው ስምምነት በ14 ጉዳዮች ዙሪያ ያተኮረ ስለመሆኑ ተነግሮለታል።
መሪዎቹ ከተስማሙባቸው ጉዳዮች መካከል ሁሉም የፖለቲካ አስረኞች እንዲፈቱና አንድ ወጥ የሆነ የሱዳን ጦር መመስረት፣ የሱዳንን ግዛታዊ አንድነት ማስጠበቅ፣ የሽግግር ጊዜውን የሚመራውን ህገ መንግስታዊ ህጋዊና ፖለቲካዊ አሰራሮች መወሰን የሚሉት ይገኙበታል። ስምምነቱ ጠቅላይ ሚኒስትር አብደላ ሐምዶክን ወደ ቀደመ ስልጣናቸው የመለሰ ሲሆን ከስምምነቱ በኋላ ሐምዶክ ባደረጉት ንግግር አንድነት ለሱዳን አስፈላጊ መሆኑን በመጥቀስ የሀገሪቱን ጥቅም ማስጠበቅ ቀዳሚ ጉዳይ እንደሆነም ገልጸዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ47 ብር ከ75 ሳንቲም ተገዝቶ በ48 ብር ከ71 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ76 ሲገዛ በ54 ብር ከ84 ሳንቲም ተሽጧል። እንግሊዝ ፓውንድ በበኩሉ በ60 ብር ከ98 ሳንቲም ተገዝቶ በ62 ብር ከ20 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ76 መሸጫው ደግሞ 12 ብር ነበር። የሳውዲ ሪያል 11 ብር ከ51 ሳንቲም ተገዝቶ በ11 ብር ከ73 ሳንቲም ተሽጧል። የኩዌት ዲናር መግዣው 150 ብር ከ39 ሳንቲም መሸጫው ደግሞ 153 ብር ከ40 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።